የጋምቤላ ፋኖች ናህ ከተማውን ባስክሬን የሞላው ፈጣን ኦፕሬሽን። ከሰሞኑ ትኩረት ያልተሰጠው ግን ደግሞ እጅግ አደገኛ ድርጊት ተፈጥሮ ነበር። ይህም ጋምቤላ ከተማ በኦነግ ሸኔ እጅ ወድቆ ነበር። ይህ እጅግ አደገኛ ነው። ባህር ዳር ከተማ በኦነግ ሸኔ እጅ ውስጥ ገባ ከማለት ጋር እኩል ነው። ሸኔ አዳማን ተቆጣጠረ ከማለትም አያንስም። ለመንግስትና ለሚመለከታቸው አካላት አስደንጋጭ ነበር። ጋምቤላ ዝምተኛው ክልል በሚል ይታወቃል። እጅግ ለምና ውብ ገጽታ ያለው ክልል ነው። በህዋት ሲዘረፍ ይኖርና ብዙ የህዋት ተላላኪዎች ድምጻቸውን አጥፍተው የሚሰሩበትም ክልል ነው። ከደቡብ ሱዳን ጋር የሚዋሰነው የጋምቤላ ክልል ችግር ሆኖበት የነበሩት ድንበር ተሻግሮ የሚመጡ የደቡብ ሱዳን ታጣቂዎች ነበሩ። ከቅርብ ጊዜ ወዲህ ግን ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር ክልሉን እያመሱት ነው። ይባስ ብለው ዋና ከተማውን እስከ መቆጣጠር ደረሱ። እነዚህ ኃይሎች የክልሉን ዋና ከተማ እንደተቆጣጠሩት ቢቆዩ ምን አይነት አዋጅ ሊያወጡ ነበር ብሎ መጠየቅ ቢቻል መልሱ ምን ሊሆን ይችላል? ምናልባትም ጋምቤላ ወደ ደቡብ ሱዳን ተጠቃሏል ይሉ ይሆን? ምክንያቱም ታጣቂው የሚታገለው ጋምቤላን ከኢትዮጵያ ለመነጠል እንደሆነ ይታወቃል። ከተማውን ይዘውት ቢቆዩ ከኢትዮጵያ ተገንጥሏል ብለው ያውጁ ነበር ወይንስ ራሱን የቻለ ሀገር ሆኗል? ምን አይነት መግለጫ ነበር የሚሰጡትም? ይህንን በዋናነት የሚያውቁት ደቡብ ሱዳን ሲመላለሱ የከረሙት የግብፅ መልእክተኞች ናቸው። ነገሩ በአጋጣሚ የተፈጠረ አይደለም። ኦነግ ሸኔና የጋምቤላ ነጻ አውጪ ዋና ከተማው ላይ የደረሱት ሰርገው ገብተው ብቻ አይደለም። ዳሩን፣ ጫካውን፣ ገጠሩን በእጃቸው ካስገቡ በኋላ ነው ከተማው ላይ የደረሱትም። ይህ ሁሉ ሲሆን አልተነገረም። ሸኔ የጋምቤላን ክልል ተቆጣጥሮ ግብር እያስከፈለ ነበርም። የእርሻ ቦታዎችን ወርሶ ነበርም። እርሱ የማይፈልጋቸውን ባለሀብቶች ከእርሻ ስራቸው እያባረረ ነበርም። ሀብታቸውን ዘርፈዋል። መረጃዎች እንደሚሉት በአሁኑ ወቅት ጋምቤላ ላይ በኦነግ እጅ የወደቀውን መሬት የሚያርሱት ኦነግና ህዋትን የሚያግዙ ባለሀብቶች ብቻ ናቸው። እነዚህ ባለሀብቶች አልተወረሱም፣ ምክንያቱም ኦነግ ሸኔን ይቀልባሉ። የማድረግ ከጀመረ ወራት ተቆጥረዋል። ኦነግ ሸኔና ጋነግ ቀስ በቀስ ወደ ክልሉ ዋና ከተማ ተጠጉም። የክልሉ መንግስት ምን እየተደረገ እንደሆነ ግልጽ መረጃ ነበረው፣ ግን ይህንን ያህል አደገኛ ሁኔታ እየጠበቀ አይመስልም። ለኦፕሬሽን እየተዘጋጀ ሳለ ታጣቂዎቹ ደጁ ላይ ደርሰው ነበርም። የክልሉ ርዕሰ መስተዳድር ቢታፈኑም ምን ሊፈጠር ይችል ነበርም? ዓለምስ ምን ብሎ ሊያጮኸው ይችል ነበርም? የትግራይን ክልል ማስተዳደር የማይችለው የፌዴራል መንግስት የጋምቤላን ክልልም ለታጣቂዎች ሰጠ እየተባለ ይዘበትበት ነበርም። ይህ በቅንጅት የተሰራ ስራ ነው። ህወሓት፣ ግብፅና ሱዳን እንዲሁም ኦነግ ሸኔ በጥምረት ያካሄዱት ትልቅ ድፍረት ነው። ግብፅ በደቡብ ሱዳን ላይ ክንፏን ዘርግታ የቆየችው ለዚህ ነበርም። የደቡብ ሱዳን መሪዎች እጅግ ደካማ የሚባሉ ናቸው። ማንም የጠየቁትን ከሰጣቸው የተጠየቁትን ከማድረግ ወደ ኋላ አይሉም። ግብፅ ለሁለቱ ሱዳኖች የምትነግራቸው ትርክት አለም። ጋምቤላ የደቡብ ሱዳን እንደነበረ፣ ቤኒሻንጉል ደግሞ የሱዳን ግዛት እንደነበረም በሚዲያዎቿ ደጋግማ ስታሰራጭ ነበርም። አጼ ሚኒሊክ ወደ ኢትዮጵያ እንደመለሷቸው ደጋግማ ታወራለችም። ግብጾች ጁባን ሲጎበኙ በደቡብ ሱዳን ባለስልጣናት እጃችሁን ከምን እንደሚባሉ ጠንቅቀው ስለሚያውቁ እንደ በሐኪምና መድኃኒትነት ቁሳቁስ ድጋፍ እንዲሁም በርካታ ነገሮችን ሲያደርጉ ነበርም። ይህ ድጋፍ ዛሬ ለሆነው እጅግ አደገኛ ድፍረት ምክንያትና የጀርባ ደጀን ሆኗል። መጠርጠር ብቻ አይደለም፣ ተጨባጭ መረጃዎች አሉ። ካይሮ ላይ በተለያየ ምክንያት ለረጅም ጊዜ የመኖሪያ ቤት ፍቃድ ሳያድሉ ለቆዩ ደቡብ ሱዳናውያን አብዱል ፈታህ አልሲሲ የቅጣት ክፍያቸው እንዲነሳላቸው አዘዋል። ከአራት ቀን በፊት ደግሞ ግብፅ ለደቡብ ሱዳን ባለስልጣናት ቤት ለመስራት ቃል ገብታላቸዋለችም። እናም የጋምቤላ ነጻ አውጪና የኦነግ ሸኔ እጅግ የተጠና ጥቃት በማን እንደተደገፈ ግልጽ ነው። ኦነግ ሸኔ ተመቷል ቢባልም አሁንም ግን ከነኃይሉ እንደሆነ እየታየ ነው። እንዳውም በቅርቡ ሰራዊት ሁሉ በቪዲዮ ቀርጾ ማስመረቁ ይታወሳል። ኦነግ ሸኔ በተመሳሳይ ሰዓት ሶስት ከተሞችን ለመቆጣጠር ነበር ጥቃት የከፈተውም፣ ደምቢዶሎ፣ ጊምቢና ጋምቤላ ከተማን። የሚዲያውን ፕሮፓጋንዳ የህወሓት ሰዎች እየመሩት ነበርም። በነገራችን ላይ ጋምቤላ ነጻ አውጪ፣ ኦነግ ሸኔና ህወሓት ቀደም ብለው ጥምረት ፈጥረው ነበርም። እናም ኦነግ ሸኔ በትላንትናው ዕለት ሶስት ከተሞችን ለመቆጣጠር
ለሊት 12 ሰዓት ተኩል ላይ በሶስቱም ከተሞች ሰብሮ በመግባት ጥቃት ከፍቶ ነበር። ይሁን እንጂ በሶስቱም ከተሞች እጅግ ያልጠበቀው ክስረት አጋጥሞታል። ትናንት ለሊት ለጥቃት የተመረጠች ቀን ነበረች። ፌደራሉ መንግስት ተጠቃሎ ፓርላማ ስብሰባ ላይ ነው። ወነግና ጋነጋ ሐሳብ ቶሎ ትዛዝ የሚሰጣካል አይኖርም። ስከዛ ከተማውንና የረሰ መስተዳድሩን ቢሮ እንቆጣጣራለን የሚል እምነት ነበራቸው። ለሊት 11 ሰዓት ላይ ተኩስ ከፈቱ። ጋምቤላ ለቡሃ ትራሱ ጫካ ነው። ከተማው ሳይቀር ደን የተሸፈነ ነው። አመት እስከ አመት ፍጹም ለምላሜ የማይለየው አረንጓዴ አከባቢ ነው። እናም ሸኔና ጋነግ ሎራት በጫካ እየተሸሸጉ ክልሉን ይዘውታል። ጠጉራሙሻ አለ ሲሉ ይሞታል እንዲሉ በጫካ የተሸፈነችው ጋምቤላ ውስጥ ውስጧን በአሸባሪዎች እጅ ወድቃ ኑሯል። ሌሊት የምንጩ ውሃ ሳይደፈርስ በሶስት አቅጣጫ ወረራ ከፈቱባትም። ጥቃቱ የተጀመረው ከጋምቤላ ወደ ደምቢዶሎ በሚወስደው መንገድ አቅጣጫ ነው። በተመሳሳይ ሰዓት በዚያ አቅጣጫ ሌላኛው የሸኔ ክንፍ ደምቢዶሎ ከተማ ላይ ውጊያ ከፍቷል። በጋምቤላ ከተማ ጥቃት የከፈተው ብሔር ብሔረሰብ በመባል በሚታወቀው ቦታ ላይ ነው። ታጣቂዎች ወደ ዋና ከተማው እየተጠጉ እንደሆነ መረጃ የነበራቸው የክልሉ ባለስልጣናት ናቸው። የከተማው ህዝብ መረጃው አልነበረውም። ድንገት ከባድ ተኩስ ሲሰማ ሁሉም ተደናገጠ። ሸኔና ጋነግ ኒውላንድ በሚባለው አቅጣጫም ትንሽ ዘግየት ብለው ውጊያን ጀመሩ። ሶስተኛው አቅጣጫ እጅግ አደገኛ ነበር። የክልሉ የጸጥታ ኃይሎች የሚገኙበትን ካምፕ ኢላማ ያደረገ ነበር። ይህ ጥቃት ያነጣጠረው ጀርጀቤ ተራራ ላይ በሚገኘው የልዩ ኃይል ካምፕ ላይ ነው። ታጣቂዎቹ የጸጥታ ጽፈት ቤቱን በመቆጣጠር ሁሉንም በእጃቸው ለማስገባት ወስነው ነበር። ጠንከር ያለ መከላከል የገጠማቸውም በዚህ ግንባር ነው። ጀብጀቤ ተራራ የተባለው አካባቢ የክልሉ ልዩ ኃይሎች ካምፕ ያለበት በመሆኑ ጠንካራ ውጊያ ተደርጎበታል። ከተማውን ያንቀጠቀጠው ውጊያ የነበረው በዚህ ግንባር ነው። የክልሉ ልዩ ኃይል ለኦፕሬሽን ቢዘጋጅም እነዚህን የተቀናጁ ታጣቂዎች ፈጥኖ የመመከት ዝግጅት አልነበረውም። እናም ልዩ ኃይሉ እየተጠቃ እንደሆነ የሰሙት የኑዌር ታጣቂዎች ፈጥነው ደረሱም። የጋምቤላ ፋኖ እንደማለት ነው። እነዚህ የኑዌር ታጣቂዎች ከክልሉ የጸጥታ ኃይል ጋር በመሆን አሸባሪዎችን ይለቅሟቸው ጀመርም። የፌደራል ኃይሎች እስኪደርሱ የጋምቤላ ኃይሎች እየተከላከሉ እንዲቆዩ ኃይል ሆኗቸውም። ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር በሶስት አቅጣጫ ውጊያ ከከፈቱ በኋላ ጋምቤላ ከተማን አብዛኛውን በእጃቸው አስገብተው ነበርም። በተመሳሳይ ሰዓት በደምቢዶሎ ከተማ የገቡት ታጣቂዎች ከመንግስት ኃይሎች ጋር ከፍተኛ ውጊያ እያደረጉ ነበርም። ጋምቤላ ከተማን በከፊል ከተቆጣጠረ በኋላም ጋነግ በማህበራዊ ትስስር መልእክት አስተላልፎ ነበርም። ህዝቡ ከቤቱ እንዳይወጣ የጥቃቱ ኢላማ የመንግስት ተቋማትና የጸጥታ ኃይሎች እንደሆኑ ተናገረም። ሁሉ እንደሚሆን የክልሉ ከፍተኛ ባለስልጣናት መረጃው እንደነበራቸው ለሪፖርተር ተናግረዋል። በርግጥ ክልሉ ይህንን ጥቃት ለመመከት የተቀናጀ ኦፕሬሽን ለማድረግ እየተዘጋጀ ነበርም፣ ግን ዘግይቷል። ክልሉ ኦፕሬሽን የጀመረው ሸኔና ጋነግ ማጥቃት ከጀመሩ በኋላ ነው ማለት ይቻላል። ለዚህ ነው በቀላሉ ከተማዋ መሃል መግባት የቻሉትም። ወደ ከተማው ከገቡ በኋላ ጋምቤላ ከተማን ሙሉ ለሙሉ ለመቆጣጠር እየሞከሩ ባሉበት ሰዓት ያልጠበቁት ማት ወርዶባቸዋል። የክልሉ የጸጥታ ኃይል መልሶ በመደራጀት የመልሶ ማጥቃት ማድረግ ጀመረም። የኑዌር ተወላጆች ሸኔን ለቃቀሙትም። የፌደራል ኃይሎች ፈጥነው ደረሱም። ፌደራል ፖሊስና መከላከያ ሰራዊት በብርሃን ፍጥነት ታጣቂዎች የገቡበትን የጋምቤላ ከተማ ከበቡም። መውጫ መንገድ አልነበረም። ሸኔና ጋምቤላ ነጻ አውጪ ዓላማ አልነበራቸውም። ከተማውን ቢይዙት ምን ሊያደርጉ እንደሚችሉ አላሰቡበትም። አጥቅተው ዘርፎ መውጣት ወይንስ ማስተዳደርም አጥብቆ ያሰቡበት አይመስልም። ይህንን የሚያውቁት አስታጥቀውና ሸልመው የላኳቸው የግብፅና ሌሎችም የኢትዮጵያ ጠላቶች ናቸው። የፌደራል ፖሊስ፣ መከላከያ ሰራዊቱ፣ የኑዌር ታጣቂዎችና የጋምቤላ ልዩ ኃይል የገባውን የሸኔና ጋነግ ታጣቂ ይለቃቅሙት ጀመርም። የሚበዙት ታጣቂዎች የሸኔ ነበሩም። ታጣቂዎች ከደቡብ ሱዳን ድንበር የሚነሱና መቀመጫቸውንም ከዚያ ያደረጉ እንደሆኑ ይነገራል። ከዚህ በፊት ከዚያ አካባቢ በመነሳት ጉዳት እያደረሱ ይሸሹ ነበርም። ጋምቤላ የገባው ታጣቂ ሁሉ አንድም አልወጣም። የተቀናጀው ኦፕሬሽን ሁሉንም የሸኔና የጋነግ ታጣቂዎች ይለቃቅማቸው ጀመርም። ታጣቂዎቹ ተደናገጡም። ምን ማድረግ እንዳለባቸው ቀድሞ ያሰቡበት አይመስልም። ምክንያቱም የሚያስታጥቋቸው አካሎች መንግስትን እንዲወጉ እንጂ
ከተማ ከያዙ በኋላ ምን እንደሚያደርጉ አልነገሯቸውም። እናም ይለቀሙ ጀመሩ። መውጫ ያጡት የሸኔ ታጣቂዎች ባገኙት ቤት መሳሪያቸውን እየጣሉ ገቡ። የመረጃ እስከተጠናከረበት ሰዓት ድረስም እየታደኑ በመያዝ ላይ ናቸው። ሰላም ለምየ ኢትዮጵያ ይሁን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።